ስለመጣችሁ ከዚህ የሚናገሩ ሰዎች ብዙ ከተለያየ ቦታ ጋብዘን ይዘን ቀርበናል አባቶቻችንም እንደምታዩት አብዲም እዚህ በመሃላችን ይገኛሉ ቀጥታ ወደ እነሱ እናስተላልፋለን እግዚአብሔር ያጽናችሁ እግዚአብሔር ያጽናን ሐዘናችንን እንደዚህ ያነባን እየተሰለፈን ሁሉ ጊዜ በመውጣት ብቻ አይደለም ይህን ችግር መፍታት የምንችለው ኦርጋናይዝድ ናቸው እነሱ አይደለም እንዴ ኢትዮጵያ ተጥፋ እናንተ እዚህ ያላችሁት ሰንደቅ ዓላማ ይዛችሁ ቆማችሁት ህዝቦቻችን ወገኖቻችን ይትረፉ መገደል ያቁም ጄኖሳይድ ይቁም የምትሉት በሙሉ ኦርጋናይዝድ መሆን መቻል አለብን ኦርጋናይዝ መሆን አለብን ዴዲኬሽን ያስፈልጋል ፍራቻ አያስፈልግም በዚህ ዓለም ላይ ያጸድቃል ለተጎዱ ለወደቁ ለታረዱ እንዴት አንድ አሰቃቂ ነገር ነው የምናየው ጋይስ መተኛት ኳይት አቅቶናል እዚሁ ያንዳንዳችን እርስ በርስ እዚሁ ቅመም አንሶታል በስቶታል ጨው በስቶታል እንጣላለን እንዴ በዓለም ላይ እንድትጠፉ ፈልጋለሁ የሚል ሰይጣኖች እኮ መጥተዋል ወንድም በቀኝ መንገድ ነው የሚሄድ በግራ ነው የሚሄድ ይያል ወይ ምህትህን እርስ በርስ መጣላት ያቆም እኛ እዚህ ሌላውን አንዱን ዘር አንዱን ለመጥራት አይደለም ዛሬ የተገናኘ ነው እንደዚህ አይነት ዳዊት እንዳለው እንቀጥላለን የዛሬው የምንታደምበትን ደግሞ ቦታ እንወቅ ዛሬ ስለ ኢትዮጵያ ሉዓላዊነት ነው የመጣን ዛሬ ስለ ጄኖሳይድ ነው የመጣን ዛሬ የመጣነው ስለ ኢትዮጵያዊነት ነው ኢትዮጵያዊነት ይለምለም ወደ ታች ሲጥሉን ከፍ እንላለን ዲማክሲመቱን ጡንቻ እናወጣለን አይደለም እንዴ እስኪልን ታይዞን ሐዘናችንን በልታ ነው ኢትዮጵያኖች እንደዚህ ነው የሚያምርብን ኢትዮጵያ ዛሬ 100 ዓመት የተጀመረች አይደለም እንደለሚነግሩት ጠላ ቤት ሄደው ይናገሩ ኢትዮጵያ ዛሬ 6000 ዓመት የተመሰረተች ነች አይደለም እንዴ አባቶቻችን እዚህ ሊያስረዱን ይችላሉና አብዲ ትላልቅ ሰዎች ከመሃል አላችሁ ይሄን እድል ስላገኘው መናገር ለኔ ጸጋ ነው ለተጎዱ ለታሰሩ ለተሰቃዩ ለሞቱ ለተጨፈጨፉ አሰቃቂ እናት ባለችበት ልጇ እንደዚህ ሲገደል መጮህ አስፈላጊ ነው በዚህ ዓለም ላይ ያጸድቃል በሞትም ባመንክበት ያጸድቃል አይደለም እንዴ በትንታ ለምትሞተው ለምንድን ነው የምትፈራው ፍዋድ ለምን እንፈራለን ለምን የሚሰማንን አንነገርም እውነቱን እውነት ውሸቱን ውሸት ማለት አለብን ቄሮዚያ አሁን ያረጉት ጄኖሳይድ እናወግዛለን አይደለም እንዴ ኤክስትሪሚስቶች በየትኛው መልኩ ይመጡ እናወግዛለን አይደለም እንዴ አሁንም ጄኖሳይድን ሌሎች የታሰሩት በስነ ስርዓት እንዲፈቱልን መጠየቅ አካያችንን ማሳመር መጮህ የትም ቦታ ያደርሰንም ሊያደርሰን የሚችለው ግን ከዚህ ባሻገር ዛሬ ስትሄዱ በየስራ ቦታችሁ እያንዳንዳችሁ በመታገኙት ሾፒንግ ስቶር ያላችሁን ኬዝ በእንደኔ በተሰባበረ እንግሊዝኛ ቋንቋ አማርኛ ጨምረን ትግርኛ ኦሮምኛ ጉራግኛ ጨምረን ማስረዳት መቻል አለብን አመሰግናለሁ ኢትዮጵያ ትለምለም ኢትዮጵያነት ከፍ ይበል ሰንደቅ ዓላማችን እስኪ ከፍ አድርጉት ኢትዮጵያ ለዘላለም ትኖራለች አመሰግናለሁ አባቶቻችንን ወደዚህ እጋብዛለሁ እሺ ኢትዮጵያውያን ወገኖቼ ሁላችሁም እንደምን ዋላችሁ በቅድሚያ እግዚአብሔር ይመስገን አሁን እዚህ መድረክ ላይ ለአንድ ለሁለት ደቂቃዎች ያህል ለመቆም ፈልጌ የመጣሁበትን አብይ ምክንያት መግለጽ ያስፈልጋል በዚህ ሰዓት እግዚአብሔር በሰጠን በዚህ ሰላምና መረጋጋት ውስጥ እዚህ የቆምንበት ወይም እኔ የቆምኩበት ምክንያት ትልቁ እንደ እግዚአብሔር ቃል ነገራችሁ አዎን ይሁን ከዚህ ወጣ ሁሉ ከክፉ ነው ይላል እውነት የሆነውን ነገር በየትኛው መድረክ መናገር መግለጽ የሚያስከፍለው ዋጋ ቢኖር እንኳን ለመክፈል ነው አስቀድሞ የሚያስከፍለውን ዋጋ በሀገራችን በኢትዮጵያ ባለፉ ሳምንታት የተከናወኑ ነገሮች አሉ እስቲ እንመርምራቸው እዚህ የመሰባሰባችን እዚህ የመጮሃችን ምክንያት መንግስት በተለያየ ወንጀል ጠርጥሮ ወደ ማረሚያ በጣላቸው ሰዎች እጅ ሰንሰለት ለማጥበቅ አልመጣንም አንድ በሉ ሁለት መንግስት ዕለት ተዕለት
በራሱ ጠቢባንና በሾማቸው ሰዎች የሚሰራውን የሥራ እንቅስቃሴ ለመገምገም ለመተቸትና ለማጽደቅም አልመጣንም። የትኛውንም ቋንቋ ተናጋሪ የትኛውንም የብሔር ወገን ለመንቀፍም ይሁን ለማመስገን አልተሰበሰብንም። ነገር ግን በገዛ ቤታቸው በገዛ የእምነት ተቋማቸው ኃይለኛ ተነስቶ በሰይፍ የቀጠቀጣቸውን ሰዎች ደማቸውን ያፈሰሰባቸውን ሰዎች ልንዘከር ነው ከዚህ ቦታ የተሰባሰበው። እዚህ ቦታ የመጣ ነው ለዚህ ነገር ብቻ ነው። ኃይል ለሌላቸው ጉልበት ለሌላቸው አቅም ለሌላቸው የደረሰባቸውን ግፍ ግማሾቹ በልጆቻቸው ፊት ተቀጥቅጦ ወላጆች ተጥለዋል። ልጆች ደግሞ በወላጆቻቸው ፊት ተቀጥቅጠው ተገለዋል። ቀሳውስቱ በመቅደስ እግዚኦ እያሉ ለሀገር ለዓለም ሲጸልዩ በዚህ ህመም በዚህ መከራ ውስጥ ወደ እግዚአብሔር ሲጮሁ ያለ ፍትህ ተገለዋል፣ ሞተዋል። ለነሱ ድምጽ ለመሆን ነው የመጣ ነው። የነሱን ስቃይ የነሱን መከራ ለመግለጽ ነው የመጣ ነው። በጎሳ ተከፋፍለን በዚህ ክፍለ ዘመን አሜሪካን ውስጥ እየኖርን በዚህ ታላቅ ወገን ህዝብ እየኖርን ጎሳን ቆጥረን በ21ኛው ክፍለ ዘመን ከወገን ከሰው አንሰን ታላቁን ኢትዮጵያዊ የሚለውን ስም ንቀን መከራ ውስጥ የወደቅን ወገኖች ስለሆንን ወገኖቼ እነዚያ በመከራ ውስጥ ያሳለፍናቸው ሰዎች እኛ እዚህ የፈለግነውን እየተናገርን የፈለግነውን እያደረግን እየኖር ለነዚያ መከራ ለደገስንላቸው ሰዎች ችግር ለደረሳቸው ሰዎች ስቃይ ለደረሳቸው ሰዎች ድምጽ ለመሆን ነው የመጣ ነው። መከራቸውን ለመግለጽ ነው የመጣ ነው። ልናወግዝ ነው የመጣ ነው። የኛም መንግስት ይሁን ዓለም አቀፉ ማህበረሰብ እንዲህ ያለው ተግባር ዳግም በሀገራችን እንዳይፈጸም እንዲህ ያለ መከራ በህዝባችን ላይ እንዳይሰለጥን እንዲረዱን እንዲደግፉን ከሁሉም በላይ ደግሞ ፍርድን የሚያስተካክል የሰራዊት ጌታ እግዚአብሔር ፍርድ እንዲያወርድ ኃያላኖችን እንዲያስታግሳቸው ብርቱዎችን እንዲያስታግሳቸው ደካሞችን እንዲጠብቃቸው በቅዱሳት መጻሕፍት በነቢያት ዘመን ስሟ የተጻፈ የከበረች ሀገር ወደ ቀደመ ክብሯ ከፍ ወዳለው ማማዋ እንድትመጣ እግዚአብሔር ታሪኳን እንዲለውጥ ለህዝባችን ሰላም እንዲሰጥ ህብረት እንዲሰጥ ፍቅር እንዲሰጥ ባለማወቅም ይሁን በማወቅ ወይንም ደግሞ በከንቱ ሰዎች ሴራ ተጠልፈው ኢትዮጵያዊነትን ንቀው የሚያንቋሽሹ ሰዎች ተንበርክከው የሚያከብሩበትን ቀን እንዲያዩና እንዲያመጡ የእግዚአብሔር አምላካችን በጎ ፈቃድ ይሁን። ሌላ በቤተ ክርስቲያን ስም ነው የመጣ ነው። ማንንም ለመንቀፍ አልመጣንም። ልንገራችሁ፣ በማንም ላይ ሰንሰለት ለማጥበቅ አይደለም የመጣ ነው። ማንንም ለመኮነን አይደለም የመጣ ነው። ግፍን ለመቃወም ነው የመጣ ነው። የሰራዊት ጌታ እግዚአብሔር ግፈኞችን ያስታግሳቸው፣ በግፍ መከራ የተቀበሉትን የሞቱትን ነፍሳቸውን ይማርልን፣ የተቸገሩትን ይርዳልን፣ ሀገራችን ኢትዮጵያን ሰላም ያደርግልን። እዚህ ለተሰባሰብን በቋንቋ ለምንለያይ በብሔር በካልቸር ለምንለያይ በአንዲት ሀገር ግን በኢትዮጵያ ጉያ ለምንኖር በአንዲት እናት እቅፍ ማህደርን ፍቅርንና ሰላምን እግዚአብሔር ለሁላችን ያድልልን። በቃ ይበለን እግዚአብሔር አምላካችን። እኔ በዚህ መድረክ ላይ ሲቆም ሁለተኛ ቀኔ ነው። አንደኛው ይሄ ቀን ነው። ሁለተኛው ደግሞ በግብጽ በረሃ አይሲስ ያረዳቸውን ወገኖቼ ለወክዬ ነው። ሌላ ጊዜ መጥቼ አላውቅም። በእውነት ለመንገር ያህል ዛሬም ያሳዝናል። ሰዎች በቤታቸው በቀያቸው እድሜ ልካቸውን ኳትለው የሰበሰቡትን ሀብት እሳት ሲበላው ባይናቸው አይተዋል። በአንዲት ሌሊት ግፍ መገደል መሰደድ ከዛች ሀገር እንዲያበቃ እግዚአብሔር እንዲረዳን ዓለም አቀፉ ማህበረሰብም ይህንን የሚመለከቱ እንዲረዱን ከጎናችን እንዲቆሙ ነው። ኢትዮጵያዊነት ለዘላለም ይሁን። እግዚአብሔር ሀገራችን ኢትዮጵያን ይባርክ። አመሰግናለሁ። በጣም እናመሰግናለን አባታችን። ከዚህ ቀጥሎ ደግሞ ቀሲስ ቀለመወርቅ ምክራቸውን እንደምን ዋላችሁ? እንደምን ዋላችሁ? እግዚአብሔር የተመሰገነ ይሁን። አንድ ጥያቄ ጠይቄ በጥያቄ ላይ ትንሽ 3 ደቂቃ እናገራለሁ። ሁላችሁም መልስ እንድትሰጡኝ ይፈልጋለሁ። እኛ ምንድነን? እኛ ምንድነን?
ሰዎች ነን። አዎ ኢትዮጵያማ ኢትዮጵያ አገር ነው። ልክ ነን እኛ ኢትዮጵያውያንን። ግን እኛ ማንን ሰውነታችን ሰው እንዴት ሰው በሰውነቱ ራሱን ይገላል? ይሄ እንግዲህ እያንዳንዳችሁ የምታስቡት እያንዳንዳችሁ ምንድነው ይሄ ጉዳይ ብላችሁ የምትነጋገሩበት ነው። ሰው ከሆነ ሰውን እንዴት ይገለዋል? አንድ ለወንድሜ ሀጂ ሲያስተዋውቅ ሚኪ ሙስሊም ወንድማችን ነው። ሰው አንድ ታሪክ ነግሬዋለሁኝ። ሁላችሁም የማታውቁ እንድትነጋገሩበት ለልጆቻችሁ እንድትነግሩ ነው የምናገረው። በኢትዮጵያ ሙስሊምና ክርስትና እኔ ምናልባት እንደምታውቁት የቆሎ ተማሪ ነኝ፣ ለምኜ የተማርኩ ነኝ። አንድ ትልቅ በኢትዮጵያ በዓለም የሌለ የዓለም ህዝቦች እየሄዱ እንደው እንክብካቤ የሚያደርጉለት ቤተልሔም የሚባል ዩኒቨርሲቲ አለ። ያ ዩኒቨርሲቲ ባልሳሳት በአሁኑ አላውቅም፣ በነበርኩበት ዘመን ምናልባት 20% ሙስሊሞች ናቸው የሚኖሩት። አድራሽ ይባላል ተማሪው ሲማር ኑሮ የመጨረሻውን ዲግሪውን ወይም ደግሞ ሰርቲፊኬቱን ወይ ዲፕሎማውን የሚወስደው ከዚያ ሄዶ ነው እና አድራሽ ይባላል። የተማረውን ሰርቲፋይ ሆኖ ወረቀት የሚሰበት ቦታ ነው እና አነሰ ቢባል 200 ተማሪ ይቀመጣል። ያ ተማሪ እየለመነ ስለሚበላ የሚለምነው መንደር የሙስሊሞቹን መንደር ጭምር ይደለደላል። ቀለቡን የሚሰፍሩለት ማለት ነው። ቀለቡን የሚሰፍሩለት እየሄደ ማታ ስለ እመብርሃን ብሎ ነው የሚለምነው። ሙስሊሞቹ ይሄ ቃል ሲነገር ምንም ቅር አይላቸው። በዚያን ጊዜ እነሱ ስጋ ወይም በግ ወይ በሬ አርደው ንክኪ ከሆነ ተሜ ዛሬ ንክኪ ነውና እዳ እንዳለባቸው ለራትህ የሚሆነው ያልበሰለ ጥሬ ነው የምንሰጥህ ግብር እንደተጣለባቸው እንደ ግዴታ ማለት ነው። የለንም አይሉ ተማሪው ሲሄድ ይሄን በያደረግን ነው እንግዲህ ኢትዮጵያ ይኖር ነው። ምናልባት ሙስሊሙ ግማሹ ይሄን ይወቅ አይወቅ አናውቅም። ካላወቁ ኢትዮጵያ ኦርቶዶክስ ቤተክርስቲያንና ክርስቲያንና ሙስሊም እንደዚህ ብሎ የኖረ ነው እንጂ በሃይማኖት ሲገዳደል ታይቶ አይታወቅም። ይሄ እንግዲህ ጄነሬሽኑን እኛ ማስተማር እንዳለብን የኔና የሳቸው ግዴታችን ነው አይደለም? ይሄንን ጄነሬሽን ማዳን ያለብን ልዩነት እንደሌለን ነው። ሌላው ሰው ከሆን እንዴት የተለየ ቋንቋ በመነጋገር ሰው ይገዳደላል? እኔ ዘር የሚለውን በበኩሌ ያልቀበልም። ሰው ከሆን ሰው ነው። ሰው ከሆነ ሰው ነው። በዘር ምን አይነት ዘር ሰው? አሁን የተለያየ ቋንቋ አለ። ይሄ ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ የተለያየ ቋንቋ እንድንጠቀምበት እንድንግባባበት ተፈቅዷል አለ። ግን ማን ነው? ሰዎች ናቸው። ሌሎች እንስሳት አይደለም የሚጠቀሙበት፣ ሰዎች ናቸው የሚጠቀሙበት። አሁን ግን ቋንቋውን ወደ ሌላ ቀይረን ዘር በሚለው ተርጉመን እየተገዳደልን ነውና ይሄንን ማጤን ይኖርብናል። እኛ ይሄ ሁላችንም የምናስብበት፣ ሁላችንም የምንነጋገርበት፣ ሁላችንም የሚያስጨንቀን ነው እና አሁን በእውነቱ ቅድም ወንድሜ እንደተናገረው የመጣ ነው ማንንም ለማወቅ አይደለም፣ ግን ድርጊቱ
ሙስሊምም ክርስቲያንም ሌላውም ሁሉም የሚያወግዘው ነው። አረመኔነት ነው። ሰራዊቱን መግደል የለበትም ነው። ይሄ እንዳይደገም እኛ ኢትዮጵያውያን ጠንክረን መስራት አለብን። የምንሰራውን ግን ማወቅ አለብን። ብዙ ጊዜ አናውቀው። የኛ ጥያቄያችን መሆን ያለብን እንደኔ እይታ መሆን ያለበት የኢትዮጵያ ሕዝብ መጠየቅ ያለበት እየገደለን ያለ ማን ነው? ህገ መንግስቱ ነው አይደለም እንዴ? ህገ መንግስቱ ከተቀየረ ማንም በየትኛውም ቦታ ሰው የሆነ ሁሉ በማንኛውም ቦታ ሄዶ መኖር መብቱ ነው። ይሄንን ነው ትንሽ የቸገረን። የትኛውን እንጠይቅ? የምንጠይቀውን የሃይማኖት መሪውም ተመሪውም ሁሉም አንድ ጥያቄ የሚያቀርብ ያለብን ይሄ ህገ መንግስት ነው በአገሪቱ ላይ ችግር ያመጣና መንግስትን አጣብቂኝ ውስጥ ማስገባት በዚህ ነው። መጠየቅ አለብን። ወንድሞቼ ማወቅ ያለብን ሰው በራሱ ባልሆነ መጣላት የለበትም። መሬት የኛ አይደለም፣ እኛ የመሬት ነን። መሬት ግን የኛ አይደለም። ይህን እንድታውቁ መሬት እኛን ይወስደናል እንጂ እኛን ይቀበለናል እንጂ መሬት የኛውን ወድሜ ልክ አይኖርም። ስለዚህ በእኛ ባልሆነው ነገር እንዳንጣላ እንዳንገዳደል መንግስት የጀመረውን ወይም የያዘውን ይሄ ህገ መንግስት መቼም ህዝብ ካላለ እኮ መንግስት የሚባለው ህዝብ የሚለውን የሚፈጽም መሆን አለበት። ግን ጥያቄያችን አንድ ስላልሆነ ግማሹ ህገ መንግስቱን ደጋፊ ይሆናል። ይሄ ነው ችግራችን። አሁን ዓለም የሚረዳንም ጥያቄያችን አንድ መሆን አለበት። ስለዚህ እግዚአብሔር አምላክ የሞቱትን ነፍስ ይማርልን፣ የታመሙትን የምሕረት አምላክ ነውና ምሕረቱን ይስጥልን። የመጽናናት አምላክ ነውና ያዘኑትን የተከዙትን ሁሉ እሱ ያጽናናልን። ይሄ ማንኛችንም ሃይማኖት የምንጸልየው ጸሎት ነው። ለታመመ የማይጸልይ እምነት፣ ለሞተ የማይጸልይ እምነት አይባልም። እና ጸሎታችን በሙሉ አሁን ያለው ለሞቱት ያላግባብ ጌታ ሆይ ዕረፍተ መንግስተ ሰማያትን ስጥልን ብለን ነው የምንጸልየው። የመጣነው ለዚህ ነው። እናንተ ግን አደራ የምንለው ጥያቄያችሁ አንድ ይሁን፣ መልስ እንዲያገኝ። መንግስትን ደግሞ ለሚሰራው መልካም ስራ መደገፍ፣ መጥፎ ለሆነው ነገር ደግሞ እንደዝም ብሎ በጥላቻ ብቻ ሳይሆን በፍቅር የሚያስተካክልበትን መምከር። ሰውን ሲጠሉት ነው መጥፎ ስራ የሚሰራው። መልስ የምናገኘው ግን እየወደድነው ከጠየቅነው መልስ ይሰጠናል። ይሄን ማወቅ አለብን። ይሄ በሃይማኖትም ያለ ነው፣ በስጋውም ያለ ነው። አንድን ሰው አርቆ አይደለም መልስ ማግኘት የሚቻለው አቅርቦ ነው። ስለዚህ መንግስት ለሚሰራው በተለይ ሁላችንም እንኳን ደስ አላችሁ። የአባይ ጉዳይ እንደዚህ ደረጃ በመድረሱ የኢትዮጵያ ሕዝብ እንኳን ደስ አላችሁ እንላለን። እናመሰግናለን አባታችን። አሁን ደግሞ እንደምን ዋላችሁ። በቅድሚያ አባታችንን ላደረጉልን ምክራዊ አዘል መልእክት በጣም አመሰግናቸዋለሁ። Mr. Malcolm and Mr. Steve, thank you for coming and joining this rally. And fellow sisters, አባታችን ሲናገሩ ሰምታችኋል ምን አይነት ትምህርት ቤት እንደተማሩ። በእሳቸው ላይ ትንሽ ልጨምር። ናዝሬት ነው ያደግኩት። ማርያም ቤተክርስቲያን ሲሰራ አቶ ደንበላሽ ጎበዜ የሚባሉ የናዝሬት ዳቦ ቤት ባለቤት ነበሩ። ነፍሳቸውን ይማራው። አቶ ደንበላሽ ጎበዜ የወቅቱ ሀብታም ናቸው። ቤታቸው ቁጭ ማለትና መብላት ይችላል። አቶ ደንበላሽ ጎበዜ ያንን አልመረጡ። አቶ ደንበላሽ ጎበዜ በመኪና መሄድ አልመረጡ። ማርያምን ሲያሰሩ አቶ ደንበላሽ ጎበዜ 20ውም ቀበሌ እኔ ባደኩበት ጊዜ 120 ሺህ ነበር ፖፑሌሽኑ። 20ውም ቀበሌ በእግራቸው ዞረው ከበር በር የክርስቲያን ቤት፣ የእስላም ቤት፣ የኦሮሞ ቤት፣ የትግሬ ቤት፣ የአማራ ቤት፣ የጉራጌ ቤት ብለው አልመረጡም። ጎበዝ አሁን እያለቀሳችሁ ነው አይደለም? ሰው ሞቷል ብላችሁ እያለቀሳችሁ ነው።
የመጨረሻ ነው የምነግራችሁ። ደም ታለቅሳላችሁ አንድ ካልሆነ። አንድ ሁሉ ኢትዮጵያ ምድር ላይ ኦሮሞ ተበደለ፣ አማራ ተበደለ፣ ትግሬ ተበደለ አልሰማም። ኢትዮጵያ ውስጥ ያልተበደለ የለም። አማራ አውሬ ተደርጎ ነው የተሳለው አይደለም? ሰው መሆናችንን አናሳይም? በመምታት አይደለም እኮ እነሱ 27 ዓመት ቀጥቅጠው እዚህ አድርሰው አፍራለሁ እኔ አንገቴን እደፋለሁ። ነጭ እንዴት ነው የምደበድበው? ባበላኝ ባጠጣኝ ምን ስላደረገኝ ነጭ እደበድባለሁ? አገሬ ሰው ገደለ፣ በመጥረቢያ ፈላለኩ። እናት ነች። ሴቶች እህቶቼ እናቶቼ እናት ነች። በጣም ይከብዳል ለመናገር። ያቺ እናት የኔ እናት ነች። ምንም ያገባኝ ነገር የለም ከየትም ጥምጣ። ያ አይደለም ፖይንቱ። ሰው ነች። እናቶች ልጆቻችሁን ምን መሆን ትፈልጋለህ ሳይሆን ማስተማር ያለባችሁ ሰው መሆናቸውን አስተምሯቸው እባካችሁ። በዚህ ምድር ላይ ስንኖር ፈጣሪን ያልፈራ ፍሬሃ እግዚአብሔር ያልሆነ ሰው ሰውን ሊያከብር አይችልም። እነዚህ የምታያቸው አባቶች እኔ በአጋጣሚ የሙስሊሙ ማህበር ወክዬ አይደለም፣ ይቅርታ ራሴን ወክዬ ነው የምናገረው። እነዚህ አባቶች የምታያቸው እንደኛ ኑሮ ይፈልጋሉ፣ ህይወት ይፈልጋሉ እንደኛ። ግን ይሄንን መርጠው ሲያስተምሩን እነሱን ካላከበርን ካልሰማን የመጀመሪያው ፈሪሃ እግዚአብሔር መሆን እግዚአብሔርን ካከበርን እግዚአብሔርን ከፈራን በኋላ የሃይማኖት አባቶችን እንስማ እናክብር። ማን ይገደል ኢትዮጵያ ውስጥ ንገሩኝ? ማን ይገደል? ዋልድባ ያሉ ገዳም ውስጥ ያሉ መነኩሶች ተወሰዱ። ፕሮፌሰር አስራት አንድ ኢትዮጵያ ውስጥ ያለው ኒውሮሰርጅን ይቅርታ ማን ይገደል? አባይን በረሃ ለበረሃ ሲያቋርጥ የነበረ ስመኘው በቀለ ሞተላችሁ። ማን ይሞት? በዘር እኮ በተከፋፍለን አይደለም። እነኚህ ሰዎች ኢትዮጵያዊንን ብለው ነው የሚሞቱት ያሉት። ስለዚህ እኔ ህዝቦቼን የምወዳችሁ አረንጓዴ ቢጫ ቀይ እንደ ባንዲራችን የተለያያችሁ በከለራችሁም በኑሯችሁም በሃይማኖታችሁም በባህላችሁም ተፋቀሩ። እኛ ስንፋቀር ነው ልንመልስ ምንችለው አቆም አሜን። ስንፋቀር ነው ልንመልሰው ምንችለው የመጣብንን ማዕበል። ልጆቻችን የሚቦርቁበት፣ ጎልማሶች የሚበለጽጉበት፣ አዛውንቶች የሚጦሩባት አንድና ነፃነቷ የተከበረች ኢትዮጵያ ለዘላለም ትኑር። አመሰግናለሁ። በጣም እናመሰግናለን ወንድማችን። አሁን ደግሞ we have some guests here. ሁላችሁም በእውነት መታችሁ እዚህ መታየታችን ሳክሪፋይስ አድርገን ድምጽ መሆናችን ለህዝባችን that's what we're doing. እባካችሁ አትሰላችሁ። መፈክሮችን እናሰማለን እንግዶቻችን ከሄዱ በኋላ። There was a press release out of Congressman Diana DeGette's office that we really disturbed us. It was really one-sided, and we were really, that was not, we've asked for our audience. We have a support letter that I'll read later from Congressman Jason Crow. And he sends his wishes. He has a vote in Washington. So we have a few guests to speak here. Our first speaker here would be Nikita. She's the Democratic nominee. Welcome, and say hi to the people. Thank you. Good evening, everybody. It's my pleasure to be here. I want to first thank the community. I was just elected as the Democratic nominee for House District 40. So, thank you. As an African community, an immigrant community, we've never had an African sit in the State House. So together, we're going to make history. So we can do this only if we continue to stick together. So thank you so much from the bottom of my heart.
for voting, for supporting, donating, and we still need to finish the work. We still have to go back in November. So I ask for your support. But we're here today for a special occasion. It's a solemn occasion because of the lives that have been lost in Ethiopia. And I totally stand with you. I condemn all violence from Christians, from Muslims, from everybody, because I believe that as Africans, we have to stand together. There's too many of us that look at tribalism. We cannot be tribal. I'm from Liberia. We have the whole tribalism. We've gone through coup d'etats in our countries. And this is starting to look like the Rwandan genocide. We cannot have that in Ethiopia. We cannot have this in Ethiopia. The Tutsi and the Hutsi, when they attacked each other, that country just totally deteriorated. Ethiopia is a strong country. Yes. You must first look at each other. Yes, you are. Okay? Ethiopia is strong. There's so much that you can do together. Together, unity is extremely important. Africa has far too long been at each other. The tribalism, we're coming against each other as religions. Whether I'm Christian, I'm Muslim, whatever we are, we need to look at each other first as Ethiopians, right? So that you stand together. There's only one Ethiopia. You know, whether you're, yes, whether you're Amharic or Tigrian or Oromo, and all the other tribes that you have, you guys have to think first as Ethiopians. Because if you're fighting together, then you are defeating the enemy. The enemy can be ourselves sometimes, and we don't want to be fighting against our own selves. When you are standing together, you can build that country, and there's so many millions of people in Ethiopia. We are here because of wars and trauma and everything that has happened. We came here for a better life. But what about if we can make our own countries better countries so that people can stay there and succeed? What about that? Is that something that we can do? Yes. Okay, so that's what we need to be thinking about. When we're fighting each other, nobody's winning. The enemy's winning. And whoever that enemy is, whoever is benefiting from the genocide, from the killings, from the property damage and everything that's going on. So please, let's start looking at our neighbors as our brothers. Okay, respect for human life. Respect, because we have the God in us. We have been created in God's image. So let's present that image of loving each other and caring for each other. So today, I condemn this. I stand with you. I mourn with you for all the lives that have been lost in Ethiopia. This needs to stop, and it starts with us. Okay, whatever you can do here, whatever you can do to support and advocate for unity in Ethiopia is what we need to do. So thank you so much again for being here, and let's continue to stand together and to pray for the peace of Ethiopia. Pray for the peace of the United States, guys. This is looking funny here too, okay? And so I thank you very much again for having me. Thank you so much for that awesome message. Guys, this was supposed to be a celebration because after thousands of years, Ethiopia filled the Nile. And that's a great accomplishment. So, yay for Ethiopia. Our next speaker is going to be Mr. Steve House. He's the GOP Republican Party chair. And welcome. We're making friends across the board, and we welcome you. Please say a few words. Salam. I'm also running for Congress. Let me start out by saying that I believe in a free and prosperous Ethiopia. And I have been following the project with the dam, and I can tell you in my lifetime I've never seen a country use their own self-determination to make a greater step to their own future than building the dam on the Nile, and I support that project wholeheartedly. The word freedom is as important to me as it is to you, and the way I look at freedom is, freedom starts with the ability to worship who, what, where, when, and why you want to worship. And genocide many times will defeat that freedom. It also means that you have the right to walk your own streets in a safe way. You have the ability to congregate with other people that you want to, and what's going on in Ethiopia right now is wrong. Prime Minister Abiy is doing the right job, and he needs the support not only of you, but of the government that I intend to represent. Tomorrow, I will have an opportunity to speak to leaders of the U.S. Congress, and I'm going to make it very clear to them
that they must weigh in on the genocide that's going on in Ethiopia, and they must also weigh on the right for you to do what's best for you. I have friends from Ethiopia and many friends across Africa, and I look forward to the day, and I've already made a plan to go there next year to see how this country is evolving. I believe in 10 years, the country of Ethiopia will be an example of what to do right for the rest of the African nations in East Africa, and I appreciate the opportunity to be with you here today. Thank you very much. Thank you very much. We appreciate it. And we have our next speaker is Dr. Malcolm. He's always a friend. Wherever we are, he's there. We appreciate you, brother. Welcome. Salam, salam. Thank you for having me. It is now the time for the international community to come together and to prevent yet another genocide. Yes. Yes. We stand here together with you. Ethiopia is the oldest nation in the world. The name Ethiopia appears in several times through the holy book of Christianity, Islam, and Judaism. We want you to know that we stand with you today here, and that's why we are here. We are calling upon the government and Prime Minister Abiy to make every effort to prevent the atrocity crimes across the depths and breadths of your country, to ensure the safety and security of all citizens and create an environment for safety and for accurate justice. As you can see, I have a lot here. We are saddened by the horrific murders, including the beheading of clergy, targeting Christians, minorities, individuals with mixed and Semitic cultural heritage, the burning down of churches, vandalism of places of worship, including mosques. We are deeply concerned by the complexities, frequently and scale of the attacks, and the fact that crime has become a systematic, organized, and supported by propaganda and disinformation of certain outlets. We are deeply concerned that similar to the emergence of the Radical Youth Brigade and neighborings of radical youth Ethiopians is condoned in supporting segments of Ethiopia and immigrants here in North America as well. We are deeply concerned that the segments of the youth that is committing horrific crimes and burning down of churches. And we are aware of the definition of genocide, the crime against humanity. We are concerned by the response of the Ethiopian federal and state authorities and the lack of condemnation of the acts of regional political parties and the secure establishment woefully neglected and insensitive to the predicament of those killed, displaced, uprooted, and thrown in jail. We are here to condemn the strongest possible terms the horrific murders and attacks on Christians and non-Christians and people of mixed and Semitic cultures. We are here and we stand here to condemn all actions that led to genocidal action, including the burning down of sacred places. We are here to stand with you today and call upon the House of People Representative of Ethiopia and to establish an independent judicial inquiry and to establish truth, allow restorative justice, and bring actors and collaborators to court. And so we call upon the international community in general and in the United States in particular, including rights advocacy institutions, to help in the prevention of large-scale genocidal acts, to stop it now against crime against humanity in Ethiopia. And we call upon Christians, all Christians in the state of Colorado, to send emergency help to those who are victims of ethnic and religious radicalism, and contribute funds for the reconstruction and restoration of churches that were destroyed.